ዩኒቨርሲቲዎች ለሀገር እድገትና ብልጽግና ከውጭ ከሚመጡ ዕውቀቶች ይልቅ ሀገር በቀል ዕውቀቶችና እሴቶች ላይ ትኩረት ሊያደርጉ እንደሚገባ የብልጽግና ፓርቲ ምክትል ፕሬዝዳንትና የባህር ዳር ዩኒቨርሲቲ ስራ አመራር ቦርድ አቶ አደም ፋራ ገለጹ። የባህር ዳር ዩኒቨርሲቲ 60ኛ ዓመት የአልማዝ ጆቤልዩ ማጠቃለያ ፕሮግራም ተካሂዷል። በዚህ ወቅት መልእክት ያስተላለፉት የብልጽግና ፓርቲ ምክትል ፕሬዝዳንትና የባህር ዳር ዩኒቨርሲቲ ስራ አመራር ቦርድ አቶ አደም ፋራ ዩኒቨርሲቲው በጥናትና ምርምር ከአካባቢው አልፎ በሀገር አቀፍ ደረጃ ችግር ፈጪ ውጤቶችን ያስመዘገበ የመጣ ነው ብሏል። አቶ አደም ዩኒቨርሲቲው መጠናከር ለጠንካራ ሀገር ግንባታ ተቋማትን ለመገንባት ማህበረሰብን ለመደገፍ ኢኮኖሚን ለማሻሻል ፖለቲካዊ ስርዓትን ለማዘመን ቁልፍ ሚና አላቸው ብሏል። የዩኒቨርሲቲዎች መጠናከር ለጠንካራ ሀገር ግንባታ ከፍተኛ አበርክቶ ይኖረዋል። የሀገር ብልጽግና ለዩኒቨርሲቲዎች መሻሻልና ውጤታማነት ትልቅ አስተዋጽኦ ያበረክታል። የአንድን ሀገር ኢኮኖሚ ለማሻሻል ብቃት ያላቸው ተቋማትን ለመገንባት፣ የፖለቲካ ስርዓትን ለማሳመን ዩኒቨርሲቲዎች ቁልፍ ሚና ይጫወታሉ። ከዚህ አንጻር ባህር ዳር ዩኒቨርሲቲ ትላልቅ ስራዎችን እየሰራ መምጣቱን አስታውሰው አጠናክሮ እንደሚቀጥል ማረጋግጠዋል። የባህር ዳር ዩኒቨርሲቲ ማህበረሰብ አገልግሎቶችና ማህበረሰቡን የእውቀትና የድጋፍ ምንጭ አድርጎ መጠቀምን አጠናክሮ የሚቀጥል ይሆናል። በተጨማሪም የባህር ዳር ዩኒቨርሲቲ ለኢትዮጵያ ብሎም ለአካባቢ የጥበብና የመፍትሄ ምንጭ በመሆን ረገድ ከዚህ ቀደም ከነበረው በተሻለ መልኩ የሚሰራ ይሆናል። የባህር ዳር ዩኒቨርሲቲ በ2022 በአፍሪካ ከሚገኙ ግንባር ቀደም የምርምር ማዕከል ለመሆን እየሰራ ነው ብለዋል። ዘገባው የኃይለ ኢየሱስ ስዩም ነው። ተመልካቾች፣ እዚሁ ጉዳይ ላይ እንቆያለን። የባህር ዳር ዩኒቨርሲቲ 60ኛ ዓመት የአልማዝ ጆቤልዩ በዓል ምክንያት በማድረግ 7 ለህዝብ የሚውሉ ፕሮጀክቶች ይፋ አድርጓል። ፕሮጀክቶቹ የትምህርት ጥራትን ለማረጋገጥ፣ የጥበብና ፈጠራ ስራዎችን ለማሳደግ፣ የጤና አገልግሎትን ለማሳለጥ፣ ተፈጥሯዊ ሀብትን ለመጠበቅና መሰል ማህበረሰባዊ ተኮር ላይ የሚያተኩሩ ናቸው ተብሏል። ተጨማሪውን ሊያደርሰን ባልደረባችን ኃይለ ኢየሱስ ስዩም በቀጥታ መስመራችን ላይ ከባህር ዳር አግኝተነዋል። ኃይለ ኢየሱስ፣ በአጠቃላይ ክብረ በዓሉ ምን ይመስላል? የተላለፉ መልእክቶችስ ምንድን ናቸው የሚለውን ለተመልካቾች ብታደርስ። መልካም፣ አመሰግናለሁ አዳነች። እንደምን አምሻችኋል ተመልካቾቻችን። እንግዲህ የባህር ዳር ዩኒቨርሲቲ ባለፉት 60 ዓመታት የሰራቸውን ስራዎች በማጠቃለያ ፕሮግራም በዛሬው ዕለት የማጠቃለያ ፕሮግራሙን አካሂዷል። ባለፉት 12 ወራት የባህር ዳር ዩኒቨርሲቲ 60ኛ ዓመት ምክንያት በማድረግ የተለያዩ ፕሮግራሞች ሲከናወኑ ቆይተው ነው በዛሬው ዕለት የማጠቃለያ ፕሮግራሙን ያከናወነው። በዛሬው ማጠቃለያ ፕሮግራሞች በርካታ እንግዶች ተገኝተዋል። ከተለያዩ ሀገራት የመጡ የተለያዩ ኤምባሲዎች ተወካዮች፣ እንደዚሁም የቀድሞ ዩኒቨርሲቲ ፕሬዚዳንቶች፣ አመራሮች፣ እንደዚሁም ደግሞ ሌሎች በመምህርነትና ከትምህርት ቤቱ ተመርቀው የተለያየ ትላልቅ ደረጃ ላይ ደረሱ ባለሙያዎችም እንደዚሁ በመድረኩ ተገኝተዋል። ከዚህ ውጪ የብልጽግና ፓርቲ ምክትል ፕሬዝዳንትና የባህር ዳር ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ አቶ አደም ፋራም እንዲሁ ተገኝተው መልእክት አስተላልፈዋል። ቀድመን እንደተከታተል ነው ማለት ነው። እንግዲህ በዚህ ፕሮግራም ላይ የተለያዩ ስነ ስርዓቶች ነበሩ። በዚሁ መድረክ ላይ ተገኝተው መልእክት ያስተላለፉት የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኘ ነበሩ። በዚህ ወቅት እሳቸው እንዳሉት ዩኒቨርሲቲው የዛሬ 60 ዓመት የመሰረት ድንጋይ ተቀምጦለት ወደ ስራ ከገባ በኋላ የትምህርት አገልግሎት ወይም የትምህርት ስልጠና ሲሰጥ በፖሊቴክኒክ ኮሌጅ ደረጃ ነበር። በዛን ጊዜ ከ8ኛ ክፍል ተማሪዎችን እየመለመለ እንደዚሁ የትምህርት ስልጠና ሲሰጥ ቆይቷል። በአመቱ ከ10ኛ ክፍል እንዲህ ተማሪዎችን መልምሎ ስልጠና ሲሰጥ ቆይቶ አሁን እያደገ መጥቶ በ1965 እንደዚሁ ከመምህራን ኮሌጅ ጋር ተዋህዶ በ1992 ዓ.ም ዩኒቨርሲቲው ተመስርቶ ዩኒቨርሲቲ ሆኖ ቀጥሏል ማለት ነው። እንግዲህ የባህር ዳር ዩኒቨርሲቲ ከዛ ጊዜ ጀምሮ የተለያዩ ስራዎችን ሲሰራ ቆይቶ አሁን ላይ በ9 ግቢዎች አሉት። በዚህም ወደ 15 የሚጠጉ አካዳሚኮችን ማቋቋም ችሏል። 5 ኮሌጆች እንደዚሁ 4 ኢንስቲትዩቶች በስሩ ይገኛሉ። የባህር ዳር ዩኒቨርሲቲ በአሁኑ ወቅት ከ437 በላይ የትምህርት ክፍሎች ያሉ ሲሆን 75% የሚሆነው በድህረ ምረቃ ተማሪዎችን የሚያሰለጥንበት ማለት ነው። አብዛኛው በዚህ ዘርፍ ላይ እየሰለጠኑ ያሉ ናቸው ማለት ነው። እንግዲህ ዩኒቨርሲቲ በተለይም በጥናትና ምርምር ላይ ሰፊ ትኩረት አድርጎ
የሰጠ የሚገኝ በመሆኑ ባለፉት 60 አመታት በደምሩ ከ200000 በላይ የሚሆኑ ተማሪዎችን አሰልጥኖ እንደዚሁ አስመርቋል ማለት ነው። እንግዲህ ዩኒቨርሲቲው በተለይም በመረመርና ጥናት ላይ በርካታ ስራዎችን በመስራቱ ምክንያት በሀገር አቀፍ ደረጃ ተሸላሚ መሆን የቻለ እንደሆነ እንደዚሁ ተነስተዋል። የባርዳር ዩኒቨርሲቲ በተለይም ማህበረሰብ ተኮር ስራዎችን ሲሰራ ይታወቃል። አሁን ደግሞ 60ኛ አመቱ ምክንያት በማድረግ ባሉን ከማክበር ባለፈ ህብረተሰብ ተኮር የሆኑ ስራዎችን መስራት ይገባል በማለት 7 አይነት ጥናቶችን አድርጎ የተለያዩ ፕሮጀክቶችን በዛሬው ዕለት ይፋ አድርጓል ማለት ነው። እነዚህ ፕሮጀክቶች በተለይም በትምህርት ጥራትን ለማረጋገጥ እንዲያስችል በማሰብ ትምህርት ቤቶችን መገንባት ነው። አንድ ትምህርት ቤት በዚህ በባህር ዳር ዩኒቨርሲቲ ማስገንባት አንዱ ነው። ከዚህ ውጪ ደግሞ ላይብረሪ ነው። ትልቅ ላይብረሪ በባህር ዳር ከተማ ላይ ለማስገባት ታቅዷል። ትምህርት ቤቱም እንደዚሁ በባህር ዳር ከተማ ላይ የሚገነባ ነው። ከዛ ውጪ ጤና ላይ ተኮር በማድረግ በጤና በዩኒቨርሲቲው በሚገኘው ጤና ማዕከል ላይ የጤና ትምህርትን ወይም ጤና አገልግሎትን ለማስፋት የሚያስችል ፕሮጀክትም እንደዚሁ የፕሮጀክቱ አካል ነው። እንደምናውቀው ባህር ዳር ከተማ ከዚህ ቀደም በብስክሌት በስፋት ትታወቃለችና ያ እየተረሳ የመጣውን እንቅስቃሴ የብስክሌት ፕሮጀክትም እንደዚሁ አንዱ ፕሮጀክት ተደርጎ ይፋ የተደረገው ነው። ባህር ዳር የአባይ ወንዝ መፋሰሻ ማለፊያም እንደመሆኗ መጠር የአባይ ማራቶን ተብሎ የተቀረጸን ፕሮጀክት አሉ። እንግዲህ ወደ 7 የሚደርሱ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች በይፋ ካጠና በኋላ ይፋ ያድርጋቸው እንጂ የተለያዩ ተቋማት ወይንም ባለሀብቶች ወደ ስራ እንዲያስገቡትም እንቅስቃሴ አድርጓል። ስለዚህም ተብሎ 3ቱ ፕሮጀክቶች ባለሀብቶችና የተለያዩ ኩባንያዎች ለማልማት በሙሉ ፍቃደኝነት ወስደዋል። የተቀሩት ደግሞ በከፊልና ለአንዳንዶቹ ደግሞ ቃል የተገባላቸው ስለሆነ በሂደት ላይ የሚገኙና ወደ ስራ ሊተረገሙ የሚችሉ እንደሆነ በዚህ ወቅት ተነስተዋል ማለት ነው። እንግዲህ በዚህ መድረክ ላይ በዛሬው ዕለት ከተከናወኑ ተግባራት አንዱ የውቅናና ሽልማት መራግብርም ነው። እንግዲህ የውቅናና ሽልማት መራግብሩ ዩኒቨርሲቲው እዚህ እንዲደርስ በርካታ አስተዋጽኦ ያደረጉ አካላት አሉ። የዩኒቨርሲቲው መመስረት ጀምሮ ማለት ነው። ዩኒቨርሲቲው ሲመሰረት ቀዳማዊ አጼ ኃይለ ሥላሴና የሩሲያ መንግስት በመሆን በምስረታው ላይ ትልቅ አስተዋጽኦ እንደነበራቸው ተነስቶ በዚሁ ምክንያት በማድረግ የሩሲያ መንግስት እንደዚሁ እውቅና እንዲያገኝ አድርጓል። የቀዳማዊ አጼ ኃይለ ሥላሴም እንደዚሁ የእውቅናና ሽልማት ተቋዳሽ እንዲሆኑ ተደርጓል። ከዚህ ውጪ ሌሎች የተለያዩ ሀገራት ኤምባሲዎች እንደዚሁ እውቅና ተሰጥቷቸዋል። የሚዲያ ተቋማት፣ ሌሎች ደግሞ በዩኒቨርሲቲው ትልቅ አስተዋጽኦ ያደረጉ የቀድሞ የስራ አመራሮችና እንደዚሁም ሰራተኞች እውቅናና ሽልማት ተሰጥቷቸዋል። በመጨረሻ የመራግቡ ማጠቃለያ የነበረው ዩኒቨርሲቲው ከሩሲያ ጋር ያለውን ግንኙነት በማጠናከር የሚያስችለውን ስምምነት በመፈረም ነው። ዩኒቨርሲቲው ከሩሲያ ጋር ከዚህ ቀደም የነበረውን ስምምነት አጠናክሮ ለመስቀጠል የሚያስችለውን ሰነድ ዳግም ተፈራርሟል ማለት ነው። የሩሲያ በኢትዮጵያ አምባሳደር ከዩኒቨርሲቲው ፕሬዝዳንት ጋር ነው ስምምነቱን የፈረሙት። በስምምነት ፍርሚያውም ወቅት እንደተጠቀሰው ከሆነ ዩኒቨርሲቲው ከሩሲያ ጋር ያለውን ግንኙነት በማሳደግ በቴክኖሎጂና ሌሎች ዘርፎች አጠናክሮ ለማስቀጠል የሚያስችለውን ስራ ለማጠናከር ያስችላል ተብሎ ታስቧል። እንግዲህ አጠቃላይ የነበረው ሁነት ከብዙ በጥቂቱ ይህን ይመስላል። አዳነች።